مريت بهير الله دي الله مشيت ملوت يشلال بلا أساي نادرجة كمتة بويتو لما كافل نتشجر الله بمسفرارات كنا تارجوت تكرر كروا عدرجو لك عند قلنا عند حزب منجستنا حزب تابعله قرأت جابا حزب عند حزب ببهير يهون بليلا سب سب أهم بالله نيتا يمرت تتكلم وين سرعتنا يكونوميو بوليسيو أكاهدو كذا ولا لقال مريتم تفترونو النزيجن تفترو على اللوم سو سراش ناتشو باهل سو سراش نجرنو مريت منجست من دمي عمنو يا تكيت دلا لوتشنا يا منجست شو من يوتش يهون عندما تانو سلتك قبل نو على اللوم عندنا وشاشنا نك قبل ملم سالي جن يالون هنيتا ريكوجنايز أرجن من نسات على اللبن لكركر سنورا جمنجستيون ليلا نجر لاسرنا يجبن بنس عنت مورات على اللبن هجوسي فصام يفصام على لويرو نانت متملو لاتشو بهروش بهرسوتش ريلي يتتكمون وين كفتنيا يكونومي مسارع هنو تكبر او يهون اگر ما نو التت ايك امزيغا غنا الدرسنا بقى الله بزا بهر بهرو لزمنات ينوربت يا قويو تسوغا الدرسنم اسو ليلا كركرنو በጣም አደገኛና ውድቅ የተደረገ ቲዮሪ ማለት ነው። የሰው ስሪት ነው። በተፈጠረው አይደለም እግዚአብሔር አንተ ኦሮሞ ነህ አንተ አማራ ነህ ብሎ አልፈጠረንም። ትውልዱም ማህበረሰቡም መሸከም የሚያቀተው አጀንዳ የለም። ፕሮፌሰር ደሳለኝ ራህመቶ ያስቀምጧቸው ኮንክሉዥኖቹን አሉ። አሁን የተነሳው የገጠርን መሬት በሚመለከት ነው ፕሮፌሰር ራህመቶ የጻፉት። መሬት ዜግነት አለው አይ ነው ይሄን አምናለሁ። ብሔር አለው የሚለው ግን በጣም ለነከበለው የሚገባው ጉዳይ አይመስለኝም። የኦሮሞ መሬትና ኦሮሞነት ተላይቶ የሚታዩ ነገሮች አይደሉም። እግዚአብሔር መሬትን ፈጠረ። ከዛ መሬት ላይ አዳምን ወደ መሬት ሲልክ ጥራ ግብረ በላ ሲለው መሬትን ለይተ ያንተ አርግ ብሎ አይደለም የሰጠው። መሬትና ፖለቲካን ብዙ ማለት ብዙ ይከብዳል። ከ1967 የመሬት አዋጅ በፊት መሬት የኢትዮጵያ ህዝብ ንብረት ነበር። የኢትዮጵያ መሬት 9166.7 ካሬ ሜትር ለእያንዳንዱ ሰው ይደርሷል። ስለዚህ መሬት የሹመኞች ነው። ኢምፕራክቲስ የሹመኞች ነው። ይፈልጉትን ያርጉታል ይፈልጉትን ይሰሩታል። ሰላም ጤና ይስጥልን እንዴት ሰነበታችሁ የሻይቡና ተከታታዮች ሻይቡና ዛሬ በአዲስ ርዕስ ወደ እናንተ እየቀረበ ነው የዛሬው ርዕሳችን መሬትና ፖለቲካ የሚል ነው የሚሆነው ያዝማሪ ጨዋታ ከተከታተልን በኋላ ተመልሼ የፕሮግራሙን አላማና የመሳሰሉትን አስተዋውቃለሁኝ ከኛ ጋር እስከመጨረሻው እንደምትቆዩ ተስፋ አደርጋለሁኝ እዚህ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን እንኳን በደህና መጣችሁ በየቤታችሁ ያላችሁ ተመልካቾች ደግሞ ከኛ ጋር አቆዩ በማለት እጋብዛለሁኝ ያለለት ሙዚቃ ያሰማናል ሀገራችን ቀናን ናረንደምና
አሳቢን ሸራሸር ይፍሰስ እንዳባይ አሳቢን ሸራሸር ይፍሰስ እንዳባይ በውይይት መንፈስ አሳቢን ሸራሸር ይፍሰስ እንዳባይ በክብር መንፈስ ሁሉ ይወያይ በክብር መንፈስ ሁሉ ይወያይ ናረንደናል ሻይ ቡና ነው ጨዋታው ዘንድሮ አዚም የዛም ያል አዚም ዘም ያለው ሐሳብ ተደማምሮ በፍቅር ተጨምቆ እጅግ ጣፈጠና ሰው ሁሉ ወደደው ንስሬ ሶነና አረ እንደምን አለሽ ናረባቲ ባቲ ቀደም ብዬ እንደገለጽኩት ዛሬ የሚኖረን ውይይት መሬትና ፖለቲካ የሚል ነው። በመሬትና በፖለቲካ ዙሪያ በርካታ ጉዳዮችን እናነሳለን። ውይይታችን ከመጀመራችን በፊት ግን ከዚህ ቀደም እንዳደረኩት እነማንን ጠርተን ነበር? ምክንያቱም በየቤታችሁ ሆናችሁ እገሌ ለምን አልተጠራም ያገለልናቸው ሊመስላችሁ ስለሚችል በዝርዝር የጠራናቸውን እናገራለሁኝ። እነማን መጥተዋል ሲናገሩ ታቋቸዋላችሁ። ፓርቲም ከሆነ ከስር ይጻፋል፣ የመንግስት መስሪያ ቤትም ከሆነ ሲናገሩ ታቋቸዋላችሁ። በተቻለ መጠን ሻይቡና አካታች እንዲሆን የበኩላችን ጥረት እያደረግን ነው። ሰው ራሱን ካገለለ ግን በቃ አገለለ ነው። ሐሳብ ያላቸውና ያገባናል ያሉ እዚህ ተገኝተዋል። ከነሱ ጋር ውይይታችን ይቀጥላል። የአዲስ አበባ መስተዳድር ጋብዘናል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት፣ የአዲስ አበባ ዩኒቨርሲቲ፣ የአዲስ ትውልድ ፓርቲ፣ የአፋር ህዝብ ፓርቲ፣ የአፋር ክልል መስተዳድር፣ የአገው ብሔራዊ ሸንጎ፣ የአማራ ክልል መስተዳድር፣ የባልደራስ ለእውነተኛ ዴሞክራሲ ፓርቲ፣ የቤንሻንጉል ጉሙዝ ክልል መስተዳድር፣ የኢትዮጵያ የኢኮኖሚስቶች ማህበር፣ የኢትዮጵያ የሰብአዊ መብቶች ኮሚሽን፣ እናት ፓርቲ፣ የኢትዮጵያ አገራዊ ምክክር ኮሚሽን፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የነጻነትና እኩልነት ፓርቲ፣ የኢፌድሪ የፌዴሬሽን ምክር ቤት፣ የኢፌድሪ የህዝብ ተወካዮች ምክር ቤት፣ የመላ ኢትዮጵያ አንድነት ድርጅት፣ የሰላም ሚኒስቴር፣ የአማራ ብሔራዊ ንቅናቄ፣ የኦሮሞ ፌዴራላዊ ኮንግረስ፣ የኦሮሞ ነጻነት ግንባር፣ የኦሮሚያ ክልል መስተዳድር፣ የጠቅላይ ሚኒስትር ጽህፈት ቤት፣ የብልጽግና ፓርቲ፣ የራያ ራዩማ ዴሞክራሲያዊ ፓርቲ፣ የሶማሌ ክልል መስተዳድር፣ የትግራይ ዴሞክራሲያዊ ፓርቲ፣ የትግራይ ክልል ጊዜያዊ መስተዳድር፣ የህዝባዊ ወያነ ሓርነት ትግራይ፣ ህዝባዊ የኢትዮጵያ የእንባ ጠባቂ ኮሚሽን እና ሌሎች ጋብዘናል። እዚህ ጥሪያችንን አክብረው የተገኙ በፌስቡክ በማህበራዊ ገጽ ላይ ጋብዘናል። ፌስቡክ፣ ትዊተር እዚህ የተገኙ እንግዶች አሉ። ምክንያቱም ነፃ መድረክ ነው ሻይ ቡና። ምንም ሰበብ አይኖርም፣ ማንም የሚከለከል የለም። በግልጽ ለመናገር ምናልባት ነፍጥ አንግተው እየተዋጉ ያሉት እንኳን ቢመጡ ዳር ኦኬ፣ በምን ተአምር እዚህ ጋር ይመጣሉ ካልሆነ በስተቀር እዚህ ጋር ከመጡ በኋላ ለሚናገሩት ሀሳብ ለምን ገባ ለምን ተናገረ የሚል ቢኖር ሻይ ቡና አይኖርም። ከዚህ ቀደም እንደተናገርኩት በዚህ ልክ ነው ነፃነቱ። ስለዚህ ሀሳብ ያላቸው መጥተዋል። የቀሩት ወይ ክርክር አይፈልጉም ወይ ሀሳብ የላቸው፣ ራሳቸው ነው የሚያውቁት። የመጣነው ግን እንወያያለን። ዋናው ዓላማ የሻይ ቡና ህብረተሰቡ አማራጭ ሀሳቦችን እንዲሰማና የራሱን ውሳኔ መወሰን እንዲችል ማብቃት ነው፣ በቻልነው መጠን ማለት ነው። መጀመሪያ የምንነጋገረው መሬት አሁን ያለበት ሁኔታ እናነሳለን። በምን ሁኔታ ነው ያለው? ከዛ በተጨማሪ አሁን ባለው የመሬት ባለቤትነትና ይዞታ ተጠቃሚው ማን ነው ብለን እንነጋገራለን። የሚጎዳስ ካለ እናነሳለን። ከዛ በመቀጠል ሰው ኑሮና ስራውን የመሰረተበት መሬት የግል ንብረት ሆኖ ቢሸጥና ቢለወጥ ምን ጥቅምና ጉዳት ይኖረዋል እንነጋገራለን። መሬት የግል ንብረት ሆኖ ይሸጥ ይለወጥ ቢባልስ እንዴት ነው የሚተገበረው? በዚህም ላይ እንነጋገራለን። ስለዚህ በተቻለ መጠን ሀሳቦቻችን ስንሰነዝር ከመጀመሪያው እስከ መጨረሻው ከማድረግ ይልቅ በክፍል በክፍል
መነጋገሩ ለተመልካችም ለኛም ሐሳብ ለመሰንዘር ስለሚያመች አስቀድሜ ነገርኳችሁ ለዛ ነው። መሬት አሁን ያለበት ሁኔታ ምን ይመስላል ከሚለውን ጀምር ሐሳብ መስጠት የሚፈልግ ሰው ካለ ቀድሚያ ልስጥ። ምናልባት በጉዳዩ ላይ ጥናት ያደረገ የተዘጋጀ ሰው ካለ ቀድሚያ ልስጥ። ውድ የሻይ ቡና ቶክ ሾው ተከታታዮች ለባለፈው ሳምንት ተሳትፏችሁ እናመሰግናለን። የዛሬው በ800 የስልክ መስመር ላይ በኤስኤምኤስ ቴክስት GA አስቀድማችሁ የምትመልሱት የተሳትፎ ጥያቄ የሚከተለው ነው። መሬት በኢትዮጵያ የማን ነው? 1 የግል፣ 2 የብሔሮች ብሔረሰቦችና ህዝቦች፣ 3 የግልና የህዝብ፣ 4 የማንም አይደለም። መሬት በኢትዮጵያ የማን ነው? 1 የግል፣ 2 የብሔሮች ብሔረሰቦችና ህዝቦች፣ 3 የግልና የህዝብ፣ 4 የማንም አይደለም። በ800 የስልክ ቁጥር GA መነሻ በማድረግ መልሳችሁን ቴክስት አድርጉ። ሌላ ሐሳብና አስተያየት ለአዘጋጁ ለማድረስም በዚሁ በ800 የስልክ መስመር ላይ GA አስቀድማችሁ በSMS ቴክስት ላኩ። ለተሳትፏችሁ እናመሰግናለን። መሬት የግል ቢሆን እንዴት ይተገበራል የሚለው አጀንዳ መሬት መጀመሪያ ያገሪቷ ይሄ ወደ ገበንግሱ ወደ ፖለቲካ ስርዓቱ ስለሚሄድ ይሄ አጀንዳ ተቀባይነት እና ገዢ ማህበረሰብ ገዢ መንግስት ገዢ መዋቅር ሳይፈጠር ያንን ኢምፕሊመንቴሽኑ ጋር መወያየቱ ጥቅም አለው ወይ? መጀመሪያ የመሬት ጉዳይና የመሬትና ፖለቲካ ጉዳይ አጀንዳውን የሚሸከም ትውልድና ማህበረሰብ መንግስት መፍጠር አይሻልም ወይ በውይይቱ የሚል ሐሳብ ስላለኝ ነው። እኔ የትውልዱም ማህበረሰቡም መሸከም የሚያቀተው አጀንዳ የለም። ፖለቲካው ሳይሆን መጀመሪያ ሐሳቡ መቀበል አጀንዳውን መቀበል አሁን መሬት ነው። አሁን ካለው ሁኔታ አዲስ ሐሳብ ለማቅረብ ኮኖኛ ምን ነጋገረው ከዛ ይቀበላል አይቀበልም በኋላ እና ያለን እኛም ኮድ ባለደርሻ ነን አይደል? እሱ ላይ አሁን አገዝከኝ ሐሳቡን የሚቀበል እሱን ለመፍጠር እንሰራለን ለመፍጠር ነው የሚሰራው አይደል? አማራጭ ሐሳብ ኢምፕሊመንቴሽኑ ላይ መግባቱ ጥቅም አለ። ኢምፕሊመንቴሽን በኋላ የሚመጣ ነው። መሬት ይሸጥ ይለወጥ ብለህ ስትከራከር የሚነሱ ጥያቄዎች አሉ። በኋላ ውይይቱ ላይ ስንደርስ ይነሳሉ። እኔ ማነሳለሁ እናንተም ታነሳላችሁ። እንዴት ነው መሬት የሚሸጠው ብለህ እኮ ጥያቄ ታነሳለህ። ዝም ብለህ ሐሳቡን ብቻ መሬት መሸጥ አለበት መለወጥ ስላልክ ይሸጣል ይለወጣል ማለት አይደለም። እንዴት ነው ፍትሃዊ የሚሆነው? በምን መንገድ ነው የሚሆነው? መነጋገር አዲሱ ሐሳብ እሱ ስለሆነ ነው። የመንግስት ሆኖማ ኖረንበታል። እሱን ዲስከስ ማድረግ ብዙም አዲስ ነገር የለውም። ችግሮቹን ልንነቅስ ካልሆነ በስተቀርና ስቲል አይ መቀጠል አለበት የሚል ክርክር ለማስተናገድ ካልሆነ በስተቀር አማራጭ ሐሳብ ለተመልካቹ መስጠት መቻል አለብን። በዛ መንገድ እሺ እሺ አመሰግናለሁ። እንትኑ እኔ አጀንዳ እንዳትቀላቀሉ ነው እንጂ የነገርኳችሁ ውይይቱ ይመጣል ችግር የለውም። ይህንኑ ሐሳብ ራሱ በኋላ ማንሳት ይቻላል። ምናልባት መጀመሪያ ላይ መሬት አሁን ያለበት ሁኔታ ምን ይመስላል ከሚለው ጥያቄ መሰለኝ መጀመሪያ ያለብን። ሶ እኔ ካነበብኳቸው ጽሁፎች ያገኘኋቸው አጠቃላይ ኢትዮጵያ ውስጥ አሁን መሬት ያለበት ሁኔታ በተለይ ፕሮፌሰር ደሳለኝ ራህመቶ ያስቀመጧቸው ኮንክሉዥኖቹን አለ መደምደሚያ ብሎ ያስቀመጧቸውን 4 ወይም 3 መገለጫዎችን አስቀምጠዋል ፕሮፌሰር ደሳለኝ ራህመቶ። የመጀመሪያውን የመሬት እጥረትና ጥበት ይንጸባረቃል ብለው ያስቀመጡት አለ። ይህም መገለጫዎቹን ዘርዝራ 2ኛው የመሬት መበጣጠስ ብለው ያስቀመጡት አለ። 3ኛው የመሬት አልባነት መስፋፋት። እነዚህ 3 ነጥቦቹን አጠቃላይ መሬት ኢትዮጵያ ውስጥ ያለበትን ሁኔታ መገለጫዎች ብሎ ፕሮፌሰር ደሳለኝ ራህመቶ ባደረጉት ጥናት ላይ ያስቀምጠዋልና ምናልባት እነዚህም ለውይይታችን መነሻም እንትንም ሊሆን ይችላል ብዬ አስባለሁ። አመሰግናለሁ። አሁን የተነሳው የገጠርን መሬት በሚመለከት ነው ፕሮፌሰር ራህመቶ የጻፉት። ስለዚህ መሬት ስንል ግን ጠቅለል ያለ ነገር ያለው መሆኑን ቢታወቅ ጥሩ ነው። ከዛ መነሻ እንደኛ እንደ ኦሮሞን ባህል ወይም የገዳ ስርዓት መሬት 3 ነገር ይወክላል። አንዱ እርዝ የሚባለውን የተፈጥሮ ሀብት መሬትና በመሬት ላይ ያለው ህይወትን ሰፖርት የሚያደርግ ለሁሉም ህይወት ላላቸው ነገሮች መኖሪያ የሆነ ያመለክታል። ሁለተኛው ላንድ የሚባለው ይሄ ብየ ኦሮሞ ወይም ለፋ ኦሮሞ ሲባል ሀገር ማለት ነው። ስለዚህ በአንድ ጎኑ መሬት ማለት ሀገር የምለውን ይወክላል። ይሄ በኦሮሞ ብቻም ሳይሆን
በዓለምም ላይ እንደ ኢንግላንድ ስኮትላንድ የተለያዩ ሀገሮች በመሬታቸው ይጣራሉ ማለት ነው። ሌላው ሶስተኛው አይደንቲቲም ነው ማንነት መሬት ጋር ማንነት ይጣበቃል። ኦሮሞነት ባለፈው ፕሮግራም ላይ እንደተገለጠው ቋንቋ ብቻ ሳይሆን መገለጫው ባህሉ ቋንቋ አንዱ ነው። የደም ተሰስሩ የነገድ ወርሱ ይሄ ሁሉ በዛ ውስጥ ይካተታልና መሬትና ኦሮሞነት ወይንም የኦሮሞ መሬትና ኦሮሞነት ተላይቶ የሚታዩ ነገሮች አይደሉም። ስለዚህ መሬት ብሔር አልባ ለማድረግ በዚህ በኢትዮጵያ ፖለቲካ ዲስኮርስ ውስጥ ብዙ የሚከነቀኑ ነገሮች አሉ። ነገር ግን ከጥንትም ጀምሮ አሁንም ባለው መሬት ብሔር አልባ አይደለም። ብሔረ መሬት ወይንም ብሔረ አገር አለ። ኔሽን ስቴት የሚፈጠሩት በአውሮፓ ከመሬታቸው ጋር ባላቸው ተሰስር ነው። እና እንደ ማንነት የጋራ ትውስታ ጋራ ተሸንተረሩ ተብሎ የሚዘፈነውም በኢትዮጵያም የሚመሰረተው በህዝብ ብቻ ሳይሆን በሰው ብቻ ሳይሆን ባለው አካባቢ ዋይ መስተጋብር በሚፈጠረው ትውስታዎች ናቸው። እና ከተሜ የሆነ ሰው ተከራይቶ በሚኖርበት የቀበሌ ቤት ስላደገ ለዛ ቤት የተለየ ትውስታ ኖሮት ያ ቤት መፍረስ የለበትም የሚል ከተሜ፣ በሌላው ደግሞ የገጠሩ ማህበረሰብ ለዘመናት የኖረበትን ከዘር ማንዘሩ ሲተላለፍ የመጣውን መሬት አልባ ለማድረግ ወይንም ይሸጥ ይለወጥ ማለት አግባብ አይደለም። ሲገባኝ ብዙ ርቀት ከመሄዳችን በፊት መሬት ስንል ምን ማለታችን ነው? ፖለቲካ ስንል ምን ማለታችን ነው? እዚህ ባለሙያዎች ካላችሁ መጀመሪያ ዲፋይን አርጉት። ካለዛኔ የተዘጋጀውበትን አቀርብና ሀሳብ ትሰጡበታላችሁ። ምን ነው መሬት ስንል? ፖለቲካ ስንል ምን ማለታችን ነው? መሬትና ፖለቲካ ነው አይደል የምናወራው? እሱን ሳንግባባ ሌሎቹን ለመወያየት የሚከብድ እየመሰለኝ ነው። አንደኛ ከእኔ በሃይማኖት ያደግኩ ስለሆነ እግዚአብሔር መሬትን ፈጠረ የሚል እግዚአብሔር መሬትን ፈጠረ፣ ከዛ መሬት ላይ አዳምን ወደ መሬት ሲልክ ጥረህ ግብረህ ብላ ሲለው መሬትን ለይተህ ያንተ አርግ ብሎ አይደለም የሰጠው። አንዱ እሱ ነጥብ ነው። ሁለተኛ ስለ መሬት ደግሞ ስንና ፖለቲካ ስንል ፖለቲካ የመሬት የመንግስት ስትራክቸር መፍጠር ማለት ነው እንጂ ፖለቲካ ብሔር የሚል ፖለቲካ የለም። በዝርዝር መጣበታለሁ በኋላ። ይሄንን አሁን ይሄንን ለይተን ብንነጋገርበት ደህና ነው ለሚለው ነው። ከህግ አንጻር የሆነ መሬት አሁን ላይ ምንድን ነው የሚለውን ለመናገር ፈልጌ ነው። እንዲሁም ደግሞ መሬትና ፖለቲክስ ምንድን ነው የሚያገናኛቸው የሚለው ማውራት ፈልጌ ነው። መሬት ምንም ዴፊኒሽን የለውም፣ ያው የምናውቀው ነገር ነው። ከህግ አንጻር የገጠር መሬትና የከተማ መሬት ተብሎ በህግ ተለይቶ አዋጅ ወጥቶለት እየተዳደረ ያለ ነገር ነው። በመሬት ዴፊኒሽን በህግ ዲፋይን ስናደርገው ማለት ነው። ፖለቲክስ መሬቱንም የሚያስተዳድር ነው። ፖለቲክስ ባዶ እንደዚሁ የለም። መሬትና ህዝብ ይዞ ነው ረን የሚያደርገው ፖለቲክስ ማለት ነው። ስለዚህ መሬትና ፖለቲካን ብዙ ማለያየት ብዙ ይከብዳል። የሚያገናኛቸው ቀጥታ አንዱ ለአንዱ ግብዓት የሚሆንበት አንዱ አንዱ ላይ የሚሰራበት ነገር አለ ማለት ነው። ከዛ ውጭ መሬት አሁን ያለበት ሁኔታ በኢትዮጵያ ከህገ መንግስቱ ብንጀምር ማለት ነው 1987 የወጣው ህገ መንግስት አንቀጽ 40 ላይ መሬት የመንግስትና የህዝብ ነው ነው የሚለው። ከዛ ደግሞ እየተሻሻለ በየእንትኑ ለምሳሌ የገጠር መሬት ለብቻው አዋጅ አለው፣ የከተማ መሬት ለብቻው አዋጅ አለው። እንደገና አሻሽሎታውንም በሊዝ እንዴት ህዝቡ በሊዝ እንዴት መጠቀም እንደሚችል አዋጆች ሊዝ አዋጆች ወጥተዋል። ቀጥሎም ደግሞ ለኢንቨስትመንትስ እንዴት መዋል አለበት መሬት ተብሎ የኢንቨስትመንት አዋጅ ወጥተዋል። ስለዚህ በአጠቃላይ ስናየው መሬት አሁን ላይ በኢትዮጵያ ደረጃ የመንግስትና የህዝብ ንብረት ነው፣ እንዲሁም ደግሞ የብሔረ ብሔረሰቦችም ነው ይላል። ይህን ይመስላል የተዘጋጀውበትን መገለጫዎች የመሬትና የፖለቲካን ልስጣችሁና እዛ ላይ
ሚቀየር ካለን ቀይራለን መሬት በኔ መረዳት ያው ዝም ብዬ ከከይትም ቁጭ ብያስበይ ሳይሆን ካሉ ሊትሬቸሮች ወስጄ አርቲኩሌት አድርጌ ማስቀምጣው ማለት ነው መሬት ለመኖሪያ ስራ መስሪያና መዝናኛ የሚውል የምድር አካል አርገን ብንረዳ ጥሩ ነው ለዚህ ወይይት እንዲመቸን ከዛ አገር አቀፍ ዓለም አቀፍ የወረዳይ ምናምን በኋላ ውይይት ላይ የሚመጣ ነው የሚሆነው መሬትን በዚህ እንረዳው ለመኖሪያ ስራ መስሪያና መዝናኛ አላማ የሚውል የምድር አካል አርገን ነው ሰደው ፖለቲካ ሲጨመርበት ነው ሌሎቹ ክፍልፋዮች የሚመጡት ፖለቲካን ደግሞ መንግስታዊ ስልጣንን ወይም አስተዳደርን የሚያጃና የመቆጣጣሪያ ጥበብ ወይም ሳይንስ ላይ የሚያተኩር የውቀት ዘርፍ አርገን እናያዘው በዚህ መረዳት ከሄድን አትሊስት ኮመን እንትን ይኖረናል አልብለዛ የተለያየ ነገር ያሰብን ከሄድን ስለምን እንደምናወራ መግባባት ይቸግረናል ብዬ ነው እኔ ያው ስራዬ ስለሆነ ተዘጋጅቼ የመጣሁት በዚህ መልክ እንረዳውና በሌላ አባባል ያው ፖለቲካ ሰዎች በማህበር አብሮ ለመኖር የሚስማሙበትና የጋራ ውሳኔ የሚያሳልፉበት ሂደትም ነው እንደምሳሌ ምርጫን ማሰብ እንችላለን ሶ ይሄ ማህበር ምን ነው ሰፊም ጠባብ ማህበር ማሰብ እንችላለን እንደ አንድ ኖስ በየርም እንዳገርም በዚህ መረዳት እንያዘውና መሬት አሁን ያለበት ሁኔታ ከዚህ አካባቢ እንደተነሳው በህገ መንግስቱ አንቀጽ 40 መሰረት እሱንም ማንሳት ይቻላል ህገ መንግስቱ ምን ይላል ብናነሳው ጥሩ ነው ከዛ በፊት ግን አንዳንድ ሁኔታዎችን ቀደም ዛ የተነሳውን ሐሳብ መጀመሪያ ላይ ትንሽ ፍንጭ ሊሰጥ ስለሚችል አንዳንድ ሁኔታዎች ስለ ኢትዮጵያ መሬት ልነግራችሁ ፈልጋለሁ ለእናንተም ለተመልካቾችም የኢትዮጵያ የቆዳ ስፋት 1.1 ሚሊዮን ስኩዌር ኪሎ ሜትር ነው የኢትዮጵያ ህዝብ ብዛት 120 ሚሊዮን የተጋነነው ነው የወሰድኩት ይደርሳል ከዚህ ውስጥ 22.7 ከመቶ ወይም 27.2 ሚሊዮን ከተሜ ነው ለእያንዳንዱ ሰው መሬቱ ቢካፈል በነፍስ ወከፍ ማለት ነው በእናቱ ጀርባ ላይ ያለውም የደከመውም አዛውንት አክቲቭ የሆነውም ወጣት ሁሉም ተቆጥሮ ኢትዮጵያዊ ለ120 ሚሊዮኑ ቢካፈል የኢትዮጵያ መሬት 9166.7 ካሬ ሜትር ለእያንዳንዱ ሰው ይደርሷል አጠቃላይ የኢትዮጵያ ቆዳ ስፋት ቢካፈል 34 ከመቶ የሚሆነው ከኢትዮጵያ ቆዳ ስፋት ወይም 38.5 ሚሊዮን ሄክታሩ ወይም 385000 ስኩዌር ሜትሩ ለግብርና ስራዎች የዋለ ነው 5761 ስኩዌር ሜትር ለከተማ ምስረታ የዋለ በ2015 የፈረንጆች አመት መረጃ መሰረት ማለት ነው ሲሆን 211.8 ካሬ ሜትር በሰው ይደርሳል በከተማ ለከተሜው ለእያንዳንዱ ሰው መሬት ይካፈል ቢባል ለየትኛውም እድሜ ላይ ላለ ሁሉም ተቆጥሮ ይካፈል ቢባል ለእያንዳንዱ ሰው 211.8 ካሬ ይደርሳል አክቲቭ ለሆነውም ላልሆነውም ዜጋ ማለት ነው ይሄን መረጃ ግምት ውስጥ እናስገባና ህገ መንግስቱ ደግሞ ቃል በቃል የሚለውን ቀደም ብሎ እንደተነሳው ነው በህገ መንግስቱ አንቀጽ 40 መሰረት መሬት የብሔር ብሔረሰቦችና የመንግስት ነው ነው የሚለው ይሄ መሬት ያለ ፋክት ስለሆነ ብዙ የሚያከራክር አይደለም በሚል ነው ሌላኛውን አማራጭ እንድንወያይበት የተዘጋጀሁት ስለዚህ መሬት አሁን ያለበት ሁኔታ ይሄን ነው የሚመስለው ሌሎች ተጨማሪ መገለጽ አለባቸው ምትሏቸው ነጥቦች ካሉ አለፍ አለፍ ብዬ ድልስጥና ወደ ዋናዎቹ ክርክሮች እንሄዳለን እንግዲህ የመሬት ጉዳይ መሬት የአንድ ሀገር ሪሶርስ ከሚባሉ ነገሮች አንዱ ነው ማዕድን ሪሶርስ ነው industrial process ከሆነ አንድ ሪሶርስ ነው ውሃ ራሱ ሪሶርስ ነው ስለዚህ መሬት ሪሶርስ ነው ማለት ነው መሬት የሀብት ክፍፍሉን
የሚሄድበት መንገድ ነው እንግዲህ ፖለቲካ ሊሆን የሚችለው ያ ሀብት ክፍፍል የሚስተዳደርበት መንገድ ከ1967 የመሬት አዋጅ በፊት መሬት የኢትዮጵያ ህዝብ ንብረት ነበር የኢትዮጵያ ህዝብ ንብረት ነበር የፈለገ ሰው ወደ ፈለገበት ቦታ ሄዶ እግሩ ወዳነሳው ሄዶ ይኖራል ሚኖረው እንዴት ነው ለምሳሌ ነፍስ ያጠፋ ከጎጃም ተነስተው አፋር ሄዶ ማንንም ያላዘውን መሬት ማንንም ሰው ይዞታ ፖቴንሻሊ የራሱ ይዞታ ማን የማንንም ባልሆነ ይዞታ ውስጥ ገብቶ ይሰራ ነበር ይኖር ነበር ከዚህ ነፍስ ያጠፋ ጎጃም ተሻግሮ ከሸዋ ነፍስ ያጠፋ ጎጃም ተሻግሮ አርሶ ይኖራል ይሄ ሂስቶሪካል የነበረ ሁኔታ ነው ነገር ግን በደርግ ጊዜ ያለ ጥናት በቂ ጥናት ሳይደረግ የተማሪው ጥያቄ መሬት ላራሹ ነበር መሬት ላራሹ ምን ማለት ነው መሬት ላራሹ መሬት ላራሹ እኔ ትራክተር ቢኖረኝና አቅም ቢኖረኝ ላርስ የሚችለውን ያክል ይረስ ነው ነጥቀህ እሱን ነጥቀህ አደህ ይታህ ሌላውን ስጥ በሚል አይነት ተረጓጓም ብልሽሽቱ የወጣው በዛ ጊዜ ነው የኢትዮጵያን ህዝብ እሺ ከመሰጡኝ ላይጣቃል እሺ እሺ ቤቱ ከተስማማ ከፈቀዱ ትፈቅዳላችሁ እሺ አንዴ ቃ ስለዚህ የኢትዮጵያ ህዝብ አሁን ላለበት የፖለቲካ ችግሮች መንስኤው አሁን ያለው የመሬት አስተዳደር ጉዳይ ነው መሬት የመንግስት ነው የሚለው መንግስት አካል ያለው አፍንጫ ያለው እንደ ሰለሞን ሹምዬ ከሌ ምን ነው አይደለም ወንበሩ ላይ የተቀመጠ ባለ ስልጣን ሹመኛ ማለት ነው ስለዚህ መሬት የሹመኞች ነው in practice የሹመኞች ነው ይፈልጉትን ያርጉታል ይፈልጉትን ይሰሩታል የዘግነት ጉዳይ የነጻነት ጉዳይ ከዚህ ጋር ተያይዞ የሚሄድ ነው አመሰግናለሁ አንተንም ድጋሚ ከረጅም ጊዜ በኋላ በማግኘቴ ሁለታችንም ከባድ ጊዜ አሳልፈናል በዚህ አመታት ውስጥ በማየቴ ደስ ብሎኛል ተመለሰ በመምጣትህም ማለት ነው መሬት ላይ ቀደም እዛ ጋር ከተነሳው ለነሳና ብዙ ጊዜ ብሄር የሚለው ነገር እንትን ዲና ይደረጋል እሱ ቢቀር የሚል ሐሳብ አለኝ አንቀጽ 6ን ካየን አንቀጽ 40 ላይ መሬት የመሬት ባለቤትነትና የኢትዮጵያ ብሄር ብሄረሰቦች ህዝቦች መሆን እንደተጠበቀ ሆኖ መንግስት ለግል ባለሀብቶች በህግ የሚወሰን ክፍያ በመሬት የመጠቀም መብታቸውን ያስከብርላቸዋል ዝርዝሩ በህግ ይወሰናል ይላል አሁን መሬት ስንል ከብሄሮች ጋር ይገናኛል ማለት ነው ያ ለኔ ያንተ ሐሳብ ያመጣው ቤት መስሪያ ምንም የብሄርም ሴት መገለጫ ነው ብዬ ነው ማምነው ለኔ ማለት ነው እንደ ኦሮሞ ማህበረሰብ ስለማየው ጃልበቴ ነካክቶታል ኤሪያውን በተለይ የገጠሩን ኤሪያ አሁን ከተማ በራሱ የሚሰፍርበት የሚከተምበት ዘመናዊነት ስላለው እንደ እሴት ደግሞ እንደ ባህል ሶስደው ለኛ መሬትም መገለጫ አለው ያንን አካባቢ ሆምላንድን ይገልጻል ብዬ ስለማስም ማለት ነው በዛ አይዲያ ውስጥ ስለማየው መሬት የሚለው እና ፖለቲካ የሚለው የሚለያይ አይደለም ብሄር ካለ መሬት ይኖራል በዛ ብሄር ውስጥ ደግሞ ብሄሩ የራሱን የሚገልጥበት እሴት ይኖረዋል ፖለቲካው ይኖራል አሁን ችግሩ የህግ አፈጻጸሙ ነው እዚህ ሀገር ትልቅ እንቅፋት የሆነው በአንቀጹ ቁልጭ አርጎ አስቀምጦታል ህጉ ሲፈጸም ይፈጸማል ወይ ነው አሁን ችግር የሆነው በዚህ ሀገር ላይ ይሆነ ያለው ባብዛኛው ያው ካድሪ ሲስተም ነው አጨረሰት በኢትዮጵያ ታሪክ ያው እንደሚታወቀው የመሬት ስሪት የተቀየረባቸው አጋጣሚዎች ከፍተኛ ፖለቲካ አጀንዳ ከፍተኛ የፖለቲካም ለውጥ የተፈጠረበት ጊዜ ነው 1966ቱን አብዮት ማስተዋወስ ማስተዋወስ እንችላለን ሌላው እንደ ተጠቀሰው የከተማ የገጠር መሬቶች እንዳሉ ሆኖ አሁን ከፖለቲካው ጋር በተለይ ከፍተኛ ቁርኝት ያለው የመሬት ሁኔታ የፖለቲካ የወሰን ይገባኛል የሚባሉ መሬቶች በተለይ በክልሎች መካከል የወሰንና የድንበር ይገባኛል የሚሉ የፖለቲካ ትልቅ አጀንዳ ይሆኑ የወጡበት ሁኔታ ነው ያለው የህገ መንግስቱን በተመለከተ ህገ መንግስቱ ያው እንደሚጠቅሰው
مريت يهزبنا يمنقستنا ميلو بتلي براكتيكالي كتما ومريت بن ملكتكن مريت منقست من دمي عمنو يتكيت دلالوشنا يمنقست شمينيوش يهون اندمتانو من ملكتو هكا منقستو كمي اكارباتشو يبهر بهر سبوش كل النتكار عيايزو يفيدرال سراعاتو سراعاتونا يا مريت يا هكا منقستو يبهر سبوشن كل النت ملكامون يزيكوش بيتين يوم ماقر تزوارو اندايسارو كميادر قاتشو عندنا وعندنا ونقر مريت النابهرن عند لاي عد أمره يمن ملكة تاهون ما عندنا بوتوش لاي لما فناك المكنيات يهون يمتاو إيه مثلاً المكنياتهم من إيش بكر بعد أغنية هتسوون برتشنا خاد بسابع بتاو دليلا بتاو نبره دتشو تلك نبرت مريت أفرس كتمان كل الكتما نقر جن بيجيبوش إذا كرايو سويش إيش جن كرتا كدم يال ترسوت نجار كله بيهنا. يال ترس كت بتشا سايهون بديفنيشن هم لا يال تسمع ماهم. شكرا لهم. يج غروتشو مانشة لذا لمن لو نجار يال ديفنيشن. أنا مريتن ساسب مريت يمنوريا يتفترو هو تيال لاچو نغروتش منوريا بتشار جالاس علاو كدم ندال كت مريت هاجرنو هاجر عيشتهم. مريت بحلاوي تسسرالو كبر بوتاوچ አሉ በኦሮሞ በኦሮሞ ባህል ውስጥ كبر ስፍራዎች አሉ ሃይቆች አሉ ተራሮች አሉ ስለዚህ مريت بحلاوي መገለጫ ሃይማኖታዊ መገለጫም አለው እዚህ مريتን በአንድ አስፔክት ብቻ አይተን አንተ ዲፋይን ባረከው ብቻ እንድንወያይ ከተሰበ ያስቸግረናል ባለፈው መግቢያ ላይ ያልኩት ይሄንን ነው ምክንያቱም አንድ ነገር سيتار جمت بزاند النفس كهونة إني أصاب الله مدقفونم أبالوش علون وكلن قام بانل هزبن جن أبالوش أشنن وكلن متنا سلزي أبالوش أشن بتوكل نبت نسو وكلن بتغني نبت بوتا بعند وات مسمار النفس بمدر رجو نيجي جروست أنتن عندن الأيفال لجمنا تنش بتسامون ترونه. سلزي مريت إني يتفترو هابتنو بعند بقول. نجرجن إيه يتفترو هابت منم يلاوت عن بيت. هابتنو. سلزي إند مانينيوم كوميديتي مشت ملوت إميتشل نجر. عيدل ماركت فاليون أسايل النارجلت أنشل. لمن بنت آية جنينو لكن دوها إند أير إند سهاي. ماركت فاليو أساين ما نارجلت النجر. مشات ملوت أنجلم مريت يالفو تولد بعدرها سركبن أهونو تولد دمو بعدرها تنكباكو لميك أتلو تولد مياس تلالف يتفت روحابت كهونا بعدرها يتكبلنو النقر مشات أنجلم ما ننوكلنو مشاتو سلزي مننشا يعني مننشا أهونم مشات ملوت إجلال بلا أساي نادرقة كمتا بويتو لمكافل نتشقرال جن يشات إلوت ويس عيشت عيلوت ملو من نجاعري أم هون على طول جمرة مريت بهير علو دي علو ديت نو بهير نشين علو ديت نو مينورو أجاو مدر بيجا مدر نو that's arbitrary assignment so which sense to تنجلا مريتو بهير علو عند نجار مساسات اللي لبنت برم نكراكر كاسف اللجا إيه مالت بمسفرارات كنا تربط تكراكرو حساب نعمالن كونت مريت مريت بهير يلوم بلس لتنسى ونمسو يعني نكبل ما سكدد يلوم ساينتيفيك سلمون شو مي يالو عدلم ساينتيفيك نو ساينتيفيك يعني عدلم تكرا كروت بي يالو عدلم نقبل كوكو كرسو غاقن انشارس سكوتلاند كوي لچار انشارس شكر لن سكوتي شوچ مريت نو كوي يقوان قواتش واتان نارغو تياكي نو متأيكوت عدلم مريت اندهت نو بهير مينورو بهير مينورو بهايمانو تنهيد بساينس نهيد بفلسفنا نهيد يا علماء فتاتر بساينس ودو هلا بنهدم مريت الناس سوني تفتروا باهي ما نوتن بنهد مريت الناس سوني تفتروا بهير منامن من لو بمهابري مستقابر وست يتفتره يسو سريتنو بتفتروا على اللم اكزابير انت ورمونا انت امارانا بلو الفترنم انكوان على اللم اني لجين ارميا كل الهجي
بولدو قانقوم بهلوم يوروميان نو ميوستو اس بارت اوف سوشاليزيشن يا مريت يوسدو يا يا ماهابراوي مستغابرون تكتلو نو يميمطاو انزي باهل اسيت وغ منامن كتفطرو بحالا ميمطو ناتشو تفطرو يادرغن كركر ان ساينتيفيك نو اسكيدم مريتم تفطرو كو نو فور ذات ماتر مريتم تفطرو نو انزي جن تفطرو ادلوم سو سراش ناتشو باهل سو سراش نغر نو ميقاير ميفطر ميموت ميدبر ميصفافا ميكسم سو سراش نغر نو بدن بنكراكر ችግር የለው እሱን እኮ ነው ማዳመጥ ያቃተ ለሌሎቹ ምድል እንሰጣ ይወለ በእንትን ግን አናርገው ማለት አይደለም አይደለም ይሄንን እንጨርስ አንተ መሬት ብሄር የለውም ብለት እናሳለ እኔ ደግሞ ብሄር አለው ላለው ጀስቲፋይ ማድረግ ያስፈልጋል ስለዚህ አይደለም ጁሾች አንተ አሁን በእምነት ካነሳው ጁሾች እስከዛሬ ድረስ ቆይሰለኛ ሀገር ፎርጌት ተብሎ ይጠራ አይሰራም ስለ ኢትዮጵያ እናውራ ኤን ፕሪንሲፕሉን እናውራ የትኛው ማገር ያለበት ብሄር ለዘመናት የኖረበት ሶማሌ ሶማሌ የተባለው ሶማሌዎች የሚኖሩበት ምድር ስለሆነ አገሩ የማንነው አልተጠየቀም እዚህ ጋር ገና አልደረስንም በቃ አለ በዛ ብሄር ብሄሩ ለዘመናት የኖረበት ምድር ያቆዩት እሱ ጋር አልደረስንም እሱ ሌላ ክርክር ነው አሁን መሬት በኢትዮጵያ ሁኔታ ምን ደረጃ ላይ ነው ያለው it's very clear ህገ መንግስቱ የብሄር ብሄረሰቦችና የመንግስት ንብረት ነው የሚለው የሰለሞን የበቴ የገመቹ የሃጎስ የመሐመድ አይደለም አይደለም አዎ እሱ ዲፊኒሽን እኮ እየተቃረንከው ነው ከዚህ ጀምር ከዛ ወደሚቀጥለው አጀንዳ ስንሄድ የህገ መንግስቱ ዲፊኒሽን ብሄር አለው ነው ቆይ አሁን ካለው መነሳት ስላለብን ንግባባ አሁን ካለበት መነሳት ስላለብን ስለተቀበልነው አይደለም አንዳንዶቻችን አንቀበልም ለምሳሌ ግን ያለውን ሁኔታ ሪኮግናይዝ አርገን መነሳት አለብን ለክርክር ስናወራ ህገ መንግስቱን ሌላ ነገር ሊያስረን አይገባም በነጻነት ማውራት አለብን የኔ ብቻም አንበለው ቆይ እንደዚህ ካልሆነ ያልቅም ዝም ብለን ከበተን ነው ትክክል አይደለም እንደዚህ ነው ማለቅ ያለበት ወደ ቀጣዩ ውይይት ስንገባ ገና መሬት እንትን መሬት የኦሮሞ ነው ያማራ ነው ራሱ ሌላ ትልቅ ክርክር ነው ያቆዩት ችግር እንከራከራለን አሁን መጀመሪያ በጀመር ነው መስመር እንሂድ አሁን ባለው የመሬት ባለቤትነት እና ይዞታ ማን ነው ተጠቃሚ እርሶ በሚሉትም ይሁን ሌላውሶ በሚለውም ይሁን አሁን ያለውን ዑነታን ንያዝና ማን ነው ተጠቃሚ መንግስት ነው ለይታችሁ እንድትነግሩኝ ፈልገው ሁላችሁም ለርሶም ድጋሚ ሰጥቶታለሁ መንግስት ነው ህዝብ እንደ ህዝብ በብሄር ይሁን በሌላ ስብስብ አሁን ባለው ሁኔታ የመሬት ተጠቃሚ ነው ወይ እንደ ግለሰብ እንደ ዜጋ ያንዳንዱ ኢትዮጵያዊ በኢትዮጵያ መሬት ተጠቃሚ ነው ወይ ኦሮሞ የኦሮሞ በለው ያማራ በለው ምናምን ሳብቱዩ ኦሮሞውም አማራውም ትግራዋዩም አፋሩም ሶማሌውም ሪሊ ተጠቃሚ ነው ወይ እንደ ዜጋ እንደ መሐመድ እንደ ሀጎስ እንደ ገመቹ ስንታይ የዚህ መሬት ተጠቃሚ ነን ወይ ዩላን ሰርሚ ሰጥቶታለሁ ወይስ ፖለቲከኞች ፖለቲከኞች ምንድን ነው የሚጠቀሙት ከዚህ መሬት በረምናውራውላን ባላሀብቶች አልሚዮች የሚባሉት ኦር አንትርፕረነሮች ምንላቸው ምንድነው ከመሬት እየተጠቀሙ ያሉት በምን መንገድ ነው የሚጠቀሙት ዋቴቨር እናንሳው አሁን ቀጣዩ ክርክር መሆን ያለበት መሬት የብሄር ብሄረሰቦችና የመንግስት መሬት ላይ ያለው እውነታ ነው በቃ ዲናይ ማድረግ አንችልም አሁን ያለው ፋክት እሱ ነው በዚህ ግን ማን ነው እየተጠቀመ ያለው ነው ማወቅም ፈልገው እናንተ የምትምሉላቸው ብሄሮች ብሄረሰቦች ሪሊ እየተጠቀሙ ነው ወይ ግለሰብ ዜጎች በየትኛውም ንዑስ ብሔር ውስጥ ይሆኑ እየተጠቀሙ ነው ወይ መንግስት ራሱ እንደ መንግስት እንደ ተቋም እየተጠቀመ ነው ወይ ህዝብ እንደ ህዝብስ እየተጠቀመ ነው ወይ ባላሀብቱስ የመሳሰለው አንሱት ከዚህ በኋላ ከፍተ ነው ስንከራከር ግን አንድ አስዩም ማድረግ ያለብን ነገር አገሩ የጋራ ነው ይሄ አክሩፍ ይሄዳለሁ ምናምን ብዙ አይጠቅምም አይደለም ሰለሞን እየተግባባን አይደለም እኮ አንተ ዲፋይን ባደረከው ብቻ አቲ ከዛ ብቻ መነሰር አንድ ዳት ሳይንቲፊክ ቻሌንጅ ኢት በቃ ችግር የለውም እኔ የኔ ሰለሞን ዲፊኒሽን አይደለም ሳይንስ የለም ሶሻል ሳይንስ ውስጥ ፐርስፔክቲቭ ዳት ፋይት ኢት ችግር የለውም እኮ እሱን ደግሞ አነሳውል እሱ ላለመስማት ቆይ አሁን እዛ ውስጥ አልገባንም ነው አሁን አይደለም መሬቱ የማን ነው እናወራለን ችግር የለውም ኖ ኖ ይወለ ሲጀመር ተመሳሳይ ሰዎች እንትን ብሎ
intimidate lema adrek hone manum temasasay deliberately yetetara yellem awun yetetara yellem lelochim kohone qoy indeza atum ahun iyawran yallano maret yegilli hun yemengist qoy za gal derasnim qedme yenegerkwachu indat qalaq fine arekko please ehenin yazunna alk maret sinawra nikarakarin kalin anasaw ko netab እርሶ ስላሉ ዝም ብለን አንቀበልም ኮነክ ስለምትሉ ቆይ የኔ አንተም አንተ ዳይሬክሽን ሰጪ አትሁን ነው የኔ ዳይሬክሽን አልሰጣውም ክርክር ግን አለኝ እኔ ራሴን ሐሳብ አቀርባለሁ ሌላ ምራሱ ሐሳብ ያቀርብ ነው ያልኩት እኮ እኔ ላቀርብና ምክንያቱም እዚህ ሳይ የተለያየ ሐሳብ ነው የሚቀርበው እኔ ግን ስራዬ ስለሆነ ተዘጋጅቼ ነው የመጣሁት በተዘጋጀውበት ነገር ላይ አስተያየት ስጡ ነው ያልኩት አስተያየት ስንሰጥ ግን ከሐስ ከፓን ሰጥም ስለሃ ከሆነ ክርክሩ ሃ ላይ ነው ማውራት ያለብን አለዛ መስመር ያጣል እንደሆነ አይነት ጭቅጭቅ ውስጥ እንገባለን አይጠቅምም ይሄ መሬቱ የማን ነው ምናምን እናወራለን ፕሊስ ተረጋጉ መጣለው ይነሳል አሁን እንዲወራ መፈልገው whether we like it or not ፕሮግራሙን እኮ አዘጋጅቼ ዳይሬክት ማድረግ ያለብኝ እኔ ነኝ መስመር ሲስት መለስ ማድረግ የኔ ስራ ነው ይሄን ምንም ማድረግ አልችልም ያ የመለስኩበት መንገድ ልክ ካልሆነ ቻሌንጅ ችግር የለብኝም አሁን ባለው የመሬት ባለቤትነትና ይዞታ ተጠቃሚው ማን ነው ነው አሁን ማወቅም ፈልገው ቀደም ይባነሳውት መንገድ ግደለ ፓርቲ ቀድም ያነስተታቸው ጥሩ ነው ፓርቲዎቹ ቢያወሩ ነው ደስ የሚለኝ ወደ ሻይቡና ቶክ ሾው ተከታታዮች ለባለፈው ሳምንት ተሳትፏችሁ እና መሰግናለን የዛሬው በ800 የስልክ መስመር ላይ በኤስኤምኤስ ቴክስት GA አስቀድማችሁ የምትመልሱት የተሳትፎ ጥያቄ የሚከተለው ነው መሬት በኢትዮጵያ የማን ነው አንድ የግል ሁለት የብሔሮች ብሔረሰቦችና ህዝቦች ሶስት የግልና የህዝብ አራት የማንም አይደለም መሬት በኢትዮጵያ የማን ነው አንድ የግል ሁለት የብሔሮች ብሔረሰቦችና ህዝቦች ሶስት የግልና የህዝብ አራት የማንም አይደለም በ800 የስልክ ቁጥር GA መነሻ በማድረግ መልሳችሁን ቴክስት አድርጉ ሌላ ሐሳብና አስተያየት ለአዘጋጁ ለማድረስም በዚሁ በ800 የስልክ መስመር ላይ GA አስቀድማችሁ በSMS ቴክስት ላኩ ለተሳትፏችሁ እናመሰግናለን መሬትን በሚመለከት ስንነጋገር ይሄን የመሰለ ግዙፍ ወሳኝ እና ታሪካዊ የሆነ ጉዳይን ስንነጋገር ሶስተኛ ሁለት ደቂቃዎች የሚበቁ አይመስለኝም አቶ ሰለሞን እንግዲህ አንተ ይሄንን አስብበት አሁን ለተሰጠኝ እድል አመሰግናለሁ መሬትን አሁን ማን ይጠቀምበታል እንዴት ነው አጠቃቀሙ የምለው ጋር ከመድረሳችን በፊት የመሬት ታሪክ ምን ይመስላል እንዴት አሁን ላል ነው ለምንለው አጠቃቀም ያበቃ አመጣጡ ታሪካዊ አመጣጡ ምን ይመስላል የምለውን አያት ማረጉ ይጠቅማል ብዬ አስባለሁ ቀደም እንደተባለው መሬት በትርጉም የህዝብ ንብረት ተብላል ተከክል አገርን ቀርጾ ሉዓላዊነትን ጠብቆ ሰላሙን አስከብሮ የያዛት ህዝብ በመሬት በግል ይዞታነት ወይም በግል ንብረትነት እየተጠቀበ ጎጆ ቀልሶ የሚኖርበት አገር መሆን ነበርበት ይሄ ነገር ከዚህ በፊት ባለመሆኑ በኢትዮጵያ ታሪክ ዛሬ መንግስት ቅድማያት መንግስት አከባቢ ወደ 85 በመቶ የሚሆን የኢትዮጵያ ህዝብ መሬት አልባ ነው ልክ አይደለም መሬት ለአራሹ መሬት ለአራሹ መሬት ለአራሹ የሚል መፈክር ተሰምቶ መንግስት ተቀይሮ አዲስ መንግስት ስልጣኑን ሲረከብ ጉዳዩን ለማቃለል አዋጅ አወጣ አዋጁን ሲያወጣ ሶሻሊስት ሲስተም ሲስተሙ ራሱ ሶሻል ኢኮኖሚክ ሲስተሙ ራሱ ሶሻሊዝም ብሎ መሬትን አወጀ የግልና የህዝብ አደረገ በርግጥ በተግባር አልሰጠውም ለግለሰቦች ሶሻሊዝም ሲስተም ስለተባለ ታወጀ እንጂ የግልና የህዝብ ተባለ እንጂ የግል አልነበረም ትንሽ ጎዶ ቀልሶ መኖሪያ የሚሆን ነገር መስጠት ሲገባ ወደ ፊደሊዝም ይቀየር ይሆናል መሸጥ መለወጥ ይመጣል ግል ንብረት ማድረግ ከተቻለ የሚል ስጋት አድሮ ደርግ መንግስትም ይሄንን አላደረገም ደንብ አውጥቶ መመሪያ አውጥቶ የግል ንብረት ለትውልድ ማውረስ የሚቻለውን ማድረግ ሲገባ ሳይደረግ ቀርቷል። ኢህአደግ መጣ። የግል በሚትሏ ቦታ የመንግስት የሚለውን ጨምሮ የግልና የህዝብ የተባለው የመንግስትና የህዝብ ተባለ። መንግስትና ህዝብ ልዩነቱ ይህን አይል አይደለም። የህዝብ የተባለው ነገር ወደ ተግባር
تمرت بيت ما قام قام يا هوسبيتال ما جنب يا أور يا إمنت أقامات ما جنب يا عندي هون يم يادرك هزبين وكلو منجستنا برا مسرات ميجابا يعني ليلا ترجم عند عند راسو يشالة بودي أدرجو لكن عند قلنا عند هزب منجستنا هزب تابع له غرات أقابا يهندن بمملكت بليلا بكل دمو عند غرام يا قابا ومن دنو مريت بيتشا سايهون يتوبيا بوليسي اكونومي بوليسي يا نزا غبايا بوليسي مانيو نبرت يغلناو برايفيتاي برايفيتاي سدنو ميونو مريس وانيو ساعتو علقا يكرتا اورايت بزي اكايد باون اكايد مانساو اندزي 3 دقيقه 2 دقيقه قنت طل بالا حساب سو حسابو لياوردنا لويت ميون نغر مناغني ايمسلني اني يهنن اجندا critical na ye ethiopiawayanin qulf manako chigroch minnaibes selohone panelist zaga quch bele etelaye view yallacho panelistoch quch belew hasabachon awurdew besu la yastayet mestat ishalal inji bezi haynet uneta yetim mindirs selamay mesley teqebiyallo minnargaw le partiochu qedmyan nistacho mekniatum nesu nacho wadal political program izaw سلطان لايم هونو سلطان اسيو مارغوم بزي ጉዳይ ላይ በጣም ሰርተዋል ብለን እንጠብቃቸውና እንስማቸው 5 5 ደቂቃ ልስጣቸው በቃ አዛቡ ተቀብያለሁ just like panelist in the moon ማለት አይሻለም አይ 10 10 ካረግነውስ boring ምክንያቱም አንደኛ አንድ ነገር መርሳት የሌለበት አንድን ጉዳይ በሁለት ደቂቃ ማውራት ይቻላል በሃያ ደቂቃ ማውራት ይቻላል በሁለት ሰዓት ማውራት ይቻላል make it precise politikenyoch adallachu inde yeengilize taqlay ministroch siwodaderu aitachu attaqum bandeqa sint neger ndemiworrabet mejemera politikenya rasun asiltnom memtat allebet kene yeteshale mawrat allebet organized yihona hasab silone miyaraw tolo tolo metekos allebet amsteqa betam buzun na mersate yelellebin demo chaybunna hizbawi medrek no inji ye politika partiyoch bicha aidellem politika partiyoch hasabachon ለማስረዳትና ዲፌንድ ለማድረግ ነው እንዲገኙ መፈልገው ሞሮፍ እኔ መስማት መፈልገው ከታራው ተሰምቶ ማያቀው ሰው እንደኔ አይነት ከሳይለንት ማጆሪቲ ሆኖ መስማት መፈልገው እሱ ሪፕሬዘንትድ የሚሆነው በማህበራዊ ሚዲያ ተመዝግበው ፍላጎት አለኝ ብለው በመጡት ሰዎች ነው ሶ የፖለቲካ ፓርቲዎችና የመንግስት ፍላጎት ግን በእነሱ ንግግር ሊነካ ስለሚችል ዲፌንድ እንዲያደርጉ ነው ፖለቲከኞቹን እዚህ ምጣራው እነሱ ማት መድረክ አላቸው ኮፖለቲከኞች ሲፈልጉ በየ የነሱ ባያዝ ወዳለው ጣቢያ ሄደው ያወራሉ እዚህ ጋር ልጣላቸው ሲፈልጉ ደግሞ የፖለቲካ መድረክ ምርጫ ሲደርስ ይከራከራሉኮ ሶ የሻይቡና መሰረታዊ ዓላማ እንደገና ስናስተዋውቅ እንደተናገርኩት መጠየቅ ማሰላሰል ግራና ቀኝ ማየት የሚችል ህብረተሰብ መፍጠር ነው ለነዚህ ፓርቲዎች እንደፈለጉት የማይነዱት ሐሳብ ሲኖራቸው ብቻ የሚከተላቸው ማህበረሰብ መፍጠር ነው ዓላማው ስለዚህ ለዚህ ማህበረሰብ ቅድሚያ እሰጣለሁ ለዛሬ ግን በተናገሩ ቁጥር ሞር እንድናቃቸው ስለሚጠቅመን 5 5 ደቂቃ እንስጣቸውና ፓርቲዎቹ ይጨርሱ ተቀበያለሁ ስለዚህ 3 ደቂቃ ተናግሯል አሁን 2 ደቂቃ ጨምሩለት አ እሺ ከተም እንግዲህ እኔ አሁን ባለፈው ጊዜ ከዚህ መንግስት በፊት እስከነበረው ድረስ ደርሻለሁ ምንድነው የኢትዮጵያ ሶሻል ኢኮኖሚክ ሲስተም ነጻ ገበያ ኢኮኖሚ ተብሏል በነጻ ገበያ ኢኮኖሚ ማምረቻ ማሳሪያዎች ከነመሬት መሬትም ጭምር ማለት ነው ፕራይቬት ኦነርሺፕ ውስጥ ነው የሚገቡት ይሄ ግን አልሆነም ሲስተሙ ራሱ ካፒታሊዝም ወይም የግል ባለሀብትን ኢንካሬጅ የሚያደርግ ይመስልና ስርዓቱ አልተቀየረም የሶሻሊስት ስርዓቱ የዞታዎች በሙሉ ሶሻላይዝድ በሆኑ በሶሻሊስት ስርዓት እንደታወጁ ተይዞ ቁጭ ብሏል ስርዓቱና የኢኮኖሚው ፖሊሲው አካሄዱ ተደበላልቋል ምናልባትም ባለፈው ጊዜ በህዋት ፕሮግራም ይሄ ድሮ ደርግ NDR የሚለው አይነት ምንድነው ተና አብዮታዊ ዲሞክራሲ ወደ ከፌደራሊዝም ወደ ካፒታሊዝም ለማሻገር የሚጠቀሙበት አይነት ፕሮግራም አይነት ነገር ነበር አብዮታዊ ዲሞክራሲ ከተባለ አንድ ጨቋኝ አለ እንደማለት ነው ትግሉ ግን
يا مدام تقول عدلنا يا قبرنا يا بالا رست يوم يا وزادرنا يا بالا ما مرتش أما سارية بالا بيت ما هكلم كاهد عدلنا جن هي تبلوال بليلا وكل سوشياليزم ألتاو أنتك أرتو ألتبلوال يزو تاوتشو ما مرتش أما سارية وش بملوك بزاو سيستم تقام بتو كتبلوال يزي عينتو دبل كل قوتو اسكاوندرس ألتارم سوري تو سايزيس أهونم يلاوت مانجست يزي عينتون ينكاي مسلين ألنكام بليلا بكل النزي يزو تاوتش بمانجست يزو تا سر ودتر سرناتشو ليو تقواماتي ما مرشا مساري أوتش يغنب بالو بغل يزو تاو تلات درالو هي بستكاكل مريتا تقاقا مهونيتام يستكاكل عليهم ملي مرتالي ولت وانا نيم التانو هاسفك دينا وقل أغن متتكمو تيو مستوان ديكان اشي اشي نكفر علي اني ك اندو زيزي بانا روتو انو قدهو مريت زيغنت عالو اي نو ايه النامنا عالو بهير عالو ملو قن بتعم لنكبلو يميكبو قده مسلنجم مكناتهم ناتشورالي مريت يه ايكونوميك تول نو يه بمهونوم نو اندهزب ويم دمون دوغوسا من الكوتر سووج كاندبوتا وداندبوتا يتزو عورن عدد ديس مريتو چن سننزينة برو يه يابزانيو اهون بابودن ما ننت من الترا اثيوبيا ويان مقلجان تج اماري قطوش فلقا تج اماري وها فلقا يتشالي يمي التارس مريس فلقا يتزو عورن من الوقت ما هون بتلاي ياقباب من الترا كومينال ببهير بغوسا من الترا محور سبوج ساتل عدرقان يزانوال سلازي كازي من نشانت مريت يكونومي طول اندهونة يك قدمو كومن ما ننتو شو يمدمو بهير بلاتشو غوسا بلاتشو هين نكبلو تال بيجيزيو جن يمنجز سرعات بيجيزيو سرعات منجز فني تاكو داترو عكالات جن يمبز بجا كيسي فلقالو early systems يبالابات سرعات لنزا بالاباتو يادلة النزا بالابات يسلطانو pillar عدرقو يزاچوال هزبو بزاسر عدرقو متاكم يادرقاچوال وده درق سنمتا pillarي مقومياي سراتن يانو يمترتاونو يالي بمدب سلوهون ياسبين ببرو مريتو يترتاونو اللبت بلو بزاملكو دلد دلو اهون يهنيو منمنقوان يكونومي طولن دهون بيامنم يهن ترتو تقباراوي بيادرقو مريت يبهروچ يبهر سبوچ نو بلو ديزاين عدرقو استيل ترتاو او ينيانو يالي مريتون ببهير سم بزا او نادرقو تال براكتكالي يهون يالوغن كفتنيا يهيكونومي مساريا هونو تقباراوي يهوننو يهادك مريت يهيكونومي مساريا اندهون بقلس ياساين سراتة منغستنو بدرك بيهادك ينبرو ديماند بتعمي تلاقي سلنبر ليونتو لان نايون شلادن نجرجن اندي هاديك مريت يكونوميك تول اندهونا بقلت ياسا يناكال يلم كناتو يمريت واقازاري بدنب مايتن شلالن نامات سلازي بهيري يستن براكتسون ويمدمو تقباراويونا مريت لايال لون نجر ديناي مارا جيل لبنم عهونم بتقبار مريت كابوليتكا تول نتيلك يا ايكونومي تول نو سرعات منغستوغن لمي فلقاتشو عكالات يا بوليتكا بيلاريناتشو لمي لاتشو عكالات يا كفافلات بك قدمو سرعات لبالابات بدرق سرعات دمو لسرعات نيو عهون دمو لبهير بهير سووش هين لبالنا لاكم لبالدرابي ستالو مساقنا دلو من الوقت قدم سولومان ديفنشن لاي يمريت تبت اسمك كنت اسكمل كاتشون ستاتستكس على من الوقت ستاتستكس راح تتت يالو يمسلينيال كالكوليت يادركبتن منجد اتقالا ايتوبيا قودا مريت لهزبو ناكافلكم متارس ما يتارس تقم لا يميول ما يول منلاچو تراراوچو منداله اكافل اسكمتكو يمسلينيال سلازي سو لا كالكوليشنو تقم لا يميول مريت يتينياو نيميلو نو لزا نو مناكافل نسونم لا يچاي ستتشالو لغبرنانا
የከተማ የተሰፈረ ከዛ አንጻር ስናየው የመሬት ጥበት አለ የሚለውን የብዙዎቹ ምሁራን ጥናት ያሳያል የሚለውን ጥናቶችን እንወሰዳቸው ሁለተኛ እሳቸውን ቀደም ያቀረቡት አንድ ሐሳብ ነበር ከ1960ዎቹ በፊት የነበረው ኢትዮጵያ ላይ መሬት የህዝቡ ነበር የሚል ትናንት አንስተዋልና መሬት የህዝብ ቢሆን ነበር መሬት ላራሹ የሚለውን ጥያቄ አይነሳም ነበር ከዛ በፊት የነበረው ኢትዮጵያ መሬቱም ሀገሩም የ አጽየው ነበር ይሄን በህገ መንግስት ላይ በአጽየው ህገ መንግስት ላይ ማን ነው መንግስት ላይ ተቀመጠ ነገር አለ ሶስተኛ ወንድማችን እዛ ጋር ያስቀመጠው መሬት ማንነት አለው የሚለውን ነገር ያስቀመጠው አለ ምናልባት እዚህ ጋር ማነሳው ነገር ይኖራል መሬት ማንነት አለው ሲል ማንነትን ዲፋይን ያደረገበት በተለይ ብሄርን ዲፋይን ያደረገበት መንገድ ፕራይሞርዲያል ዴፊኒሽን ኦፍ ብሄር ነው ዲፋይን ያደረገበት ያለው ወንድማችን ብሄር ፕራይሞርዲያል ዴፊኒሽን ስንዳስቀምጠው ምንድነው ብሄር ደምና አጥንት ጋር የተያያዘ አድርጎ የመመልከቱ ዴፊኒሽን ይዞ ስንነሳ ነገር ግን ብሄር ሶስት ዴፊኒሽኖች አሉት አንትሮፖሎጂስቶችና ሶሺዮሎጂስቶች ያስቀምጧቸው የመጀመሪያ ፕራይሞርዲያል ነው በጣም አደገኛና ውድቅ የተደረገ ቲዮሪ ማለት ነው ሁለተኛ ሶሻሊ ኮንስትራክትድ የምንለው ቲዮሪ አለ ብሄር ሶሻሊ ኮንስትራክትድ የሆነ ነገር ነው የሚለው ማለት ሶስተኛ ኢንስትሩመንታል የምንለው ብሄርና ሌሎች ነገሮችን ለመንግስት ሞቢላይዜሽን የሚውሉ ማለት ነው ሶስት የመጨረሻ ላንሳት አንቀጽ 43 ላይ ተቀመጠችው ጨርሳት ወደ ሻይ ቡና ፕሮግራም ተከታታዮች በኢትዮጵያ ቴሌቪዥን ስቱዲዮ ያደረግን ያለነው ውይይት ዛሬ አልተጠናቀቀም በሚቀጥለው ሳምንት እንደገና አስከንገናኝ የምሰናበታችሁ በገበያኑ ቢዝነስ ፕሮሞሽን እና ኮሙኒኬሽን ስም እንዲሁም በተባባሪያችን ኢትዮጵያ ቴሌቪዥን ስም ነው የሚሆነው መልካም ሳምንት ግለሰብ ዜጋ ምን አለው ኦሮሞ ሆንክ አማራ ሆንክ ትግራዋይ ሆንክ አፋር ሶማሌ ሲዳማ ወላይታ ምን አለ እንግዲህ መነሻችን ስለ መሬትም ስለ ፖለቲካም ስናወራ ህገ መንግስቱ መሆን መቻል አለበት ስለ ህገ መንግስቱ ብዙ ስናወራ ህገ መንግስቱን እንዳንድ የጽድቅ መጽሐፍ አድርገን ስናወራ በጣም ይገርመኛል መሬት የማይሸጥ የማይለወጥ የኢትዮጵያ ብሔረሰቦችና ህዝቦች የጋራ ሀብት ነው ሲል አንዱ ፕሮቴክሽን ነው ايه جمنغستن واهون مياباللان يعني كاي اورومو بيتشا نو تبولو يتدنغغ تدرغو ميدردو نغر اندني ستته نو اديس ابا فينفيني بزفقده نو فينفيني يالو يعني منم هجا منغستاوي اكايد مالتو منغست كسويو كغبريو يبلطا اني نني ماقل سلامريت كياندندو بوليتيكا فلاغوتنا طياقي جربا يا ريسورس طياقي نيالو مريت راسو انديت بهير ينوروال امس يتفطرو مريت بهجا منغستو مسرت ገበሬዎች ወይም ደግሞ ብሔር ብሔረሰቦች ስላልተጠቀሙበት ነው አገው ዲሞክራሲያዊ ፓርቲ የተነሳው ሐሳብ ፈጽሞ የተሳሳተና ይሄ ሐሳብ ስካውንም ድረስ አለ የወደቀ አይደለም ሄዳችሁ የቦረናን ኦሮሞ በጠይቁት ደቼን ኩን ይላል ይሄ መሬት በራሱ መሬት ግማሽ ውጪ ሰኛ ሆኗል ይሄ ታሪክ ሀቅ ነው በብሔር ከሆነ ቅሬታ የሌለው አርሶ አደር የለ ሲነቀሉ ማንነታቸው ጭምር ነው አደጋ ላይ ወደቀው በመሬቱ ተጠቃሚ ማን ነው አይደል አሁን ዋናው ጉዳይ ህዝብ አይደለም ጄኖሳይዳል የሆነ የማንነት ማጥፊያ ነው ብለን የምንከራከረው ለዛ ነው ቀድም የተጠራው ብሔረሰብ አዚያ ሹ አካባቢኩ 89 ብሔረሰብ ውጦ ነው የተስፋፋው እዚህ ጋር አሁን የምትከራከሩኝ ብዙዎቻችሁ ወልቃይት ያማራ ነው ለምን ይባላል መሬት ብሔር ከሌለው ራያ ያማራ ነው ለምን ይባላል አሁን በኦነግ አሁን መሬት ብሔር አለው ሲባል እኔ በጣም ነው ሾክ ለሚያደርገኝ ወደ አርሲና ባሌ ተሰደደው የኦሮሞ ብሔር ወይንም የጎሳ አባላት ብዙ ናቸው እንዴ አይነት የሐሰት ትርክቱማ ይው ገደለን ኮርስ ብርሳች ከኛ የበለጠ እኔ ኦሮሞ አላ ብየም እንትን አለል እሱ ማይነር ኢሹ ቅድም የተቀረበ ተከክል አይደለም አሁን መናገር ያለብን ያለፈው ስርዓት ሊወድቅበት የቻለው አንደኛው ሲቹዌሽን ምንድነው ብሔር አይርስም ወይ ብሔር የግል ልክ ቤት ሊኖረው አይችልም ወይም ደግሞ ብሔር የራሱ የሆነ የግል ፕሮፐርቲ ሊኖረው አይችልም ስለዚህ ለመምራን መሬት ፈቀድ ብለን ስንጠይቅ በብሔሩ ተለይቶ መሬት ተከልክሎ አልሰማንም በስመ ክልል ከእንትን እስከ እንትን ያንተ ነው ድሮ የኔ ነበር ያንተ ለቀደመው የቀደማለው እኮ